ስለ ሜሰን ግሪንውድ የሚወራው እውነት ነው ወይ? መረጃው ካላችሁ ባካችሁ ንገሩኝ የሚል ጥያቄ ላከልን በ0963 1825 ያለ የሚቀጥል ስልክ ነው። እውነት ነው በጣም የሚያሳፍር ነው። እንግዲህ በሱ ደረጃ ላለ ተጫዋች አሁን በፖሊስ ቁጥጥር ነው ተይዞ የሚገኘው እና ማንቸስተር ዩናይትድም ተጫዋቹን ከክለቡ አግዶታል እና ከዚህ በኋላ ለማንቸስተር የመጫወት እድሉም በጣም ጠባብ ይመስላል። የድምጽና የምስል ማስረጃዎች አሉ። ያልተገባ ድርጊት ነው የፈጸመው እና አስገድዶ በመድፈር ወንጀል የተያዘው። እርግጥ ነው ጓደኛው ነች ፍቅረኛው ነች ልጅቷ፣ ግን በጣም ባልተገባ መንገድ ነው ድርጊቱን ለመፈጸም የሞከረው እና የድምጽ ማስረጃዎቿም የምስል ማስረጃዎቿም በጣም ተጫዋቹን ትዝብት ላይ የሚጥሉ እና እንዴት እንዲህ አይነቱ ቅሌት ላይ እንዲህ አይነቱን ቅሌት ይፈጽማል የሚያስብሉ ናቸው። ለሁሉም እንግዲህ አድማጫችን እውነት ነው ማመን ከከበደው። ብዙዎቹ ስለ ዝውውር ነው የሚጠይቁን፣ ስለ ሊቨርፑል፣ ስለ አርሰናል፣ ስለ ማንቸስተር ዩናይትድ፣ ስለ ቼልሲ በተመለከተ ምን ዝውውሮች አዳዲስ ነገሮች አሉ የሚሉ ናቸው። ሁሉንም ለማንሳት እንሞክራለን። ዝውውር ዛሬ ሌሊት ይዘጋል። በአውሮፓ እንግዲህ ትልልቅ ክለቦች ተጫዋቾችን ለማዘዋወር እየተንቀሳቀሱ ነው የሚገኙት። ሉዊስ ዲያዝ ወደ ሊቨርፑል የሚያደርገው ዝውውር ተጠናቋል። ኮሎምቢያዊው የመስመር አጥቂ ከፖርቶ ወደ ሊቨርፑል የተዛወረበት የገንዘብ መጠን 40 ሚሊዮን ዩሮ እንደሆነ ይፋ ተደርጓል። በተጨማሪነትም 20 ሚሊዮን ዩሮ የተጫዋቹ ብቃት እየታየ በቦነስ መልኩ የሚሰጥ እንደሆነ በስምምነቱ ላይ ይፋ ተደርጓል። የ25 ዓመቱ ተጫዋች እንግዲህ እስከ 2027 ድረስ በአንፊልድ የሚያቆየውን ኮንትራትም ተፈራርሟል። 23 ቁጥር መለያ በሊቨርፑል ቤት ለብሶ እንደሚጫወትም እንደዚሁ ይፋ ተደርጓል። ለፖርቶ በውድድር ዓመቱ 18 ጨዋታዎችን አድርጓል። በእነዚህ ጨዋታዎች ላይ 14 ግቦችን አስቆጥሯል እና ለአንድ የመስመር ተጫዋች በጣም ከፍተኛ ቁጥር ይመስለኛል። የርገን ክሎፕ እንደዚህ አይነት ከመስመር እየተነሱ ብዙ ግብ ማስቆጠር የሚችሉ ተጫዋቾችን ይመርጣሉ፣ ይወዳሉ። ከቶተንሃም ጋር ከፍተኛ ግብግብ ውስጥ ነበሩ ተጫዋቹን ለማስፈረም። እንግዲህ በስተመጨረሻ ሊቨርፑል አሸንፎ ተጫዋቹን አስፈርሟል። ከሳላህ ቆይታ ጋር የሚያያይዙት ሰዎች አሉ። ምናልባት የኛው ተጫዋች መምጣት በክረምት የዝውውር መስኮት ሳላህ ከሊቨርፑል እንደሚለቅ ፍንጭ ሰጪ ነው የሚሉ ሰዎች አሉ። ግን በዚያ መልክ አልመለከተውም። ሳላ በግራ መስመር ላይ ነው የሚጫወተው፣ በቀኝ መስመር ላይ ነው የሚጫወተው እና ከቀኝ ወደ ግራ እያጠበበ የሚጫወት ተጫዋች ነው። ይሄ በተቃራኒው መስመር ነው የሚጫወተው። ሳዲዮ ማኔ በሚጫወትበት የቀኝ መስመር ላይ ነው የሚጫወተው። ስለዚህ ከመሐመድ ሳላህ ይልቅ የሳዲዮ ማኔን ቆይታ መጠየቅ ያለብን ይመስለኛል። በተጫዋቹ ዝውውር በአይነተኛ ሚና የምንመለከተው ከሆነ ግን እስካሁን ድረስ ያው ኮንትራቱን ለማራዘም እየሞከሩት ያሉት የመሐመድ ሳላህን ነው እና ሳላህን ፍላጎት የለውም። ከዛ ጋር ተያይዞ ይመስለኛል ይሄኛው ጉዳይ እየተነሳ የሚገኘው። ዶኒ ቫን ደ ቬክ ወደ ኤቨርተን ለማምራት ተስማምቷል ተብሏል። በውሰት ውል ነው ኤቨርተንን የሚቀላቀለው። በማንቸስተር ዩናይትድ የጨዋታ እድል እየተሰጠው አይደለም የሚገኘው። አስቀድሞ እንግዲህ ክሪስታል ፓላስ ተጫዋቹን ለማስፈረም ንግግር ሲያደርግ የነበረ ክለብ ነበር። ኤቨርተን በኋላ ላይ ነው በዝውውር ጥያቄውን ያቀረበው፣ ግን የተጫዋቹ ምርጫ ኤቨርተን ሆኗል ተብሏል እና ሙሉ የተጫዋቹን ክፍያም ኤቨርተን ይፈጽማል ተብሏል። በክለቡ በሚኖረው የስድስት ወራት ቆይታ ማንቸስተር ዩናይትድ ተጫዋቾችን በውሰት እየለቀቀን የሚገኘው አማድ ዲያሎ፣ አንቶኒ ማርሲያል እንግዲህ ከቀናት በፊት የተጠናቀቁ ዝውውሮች ናቸው። የዶኒ ቫን ደ ቤክ ዝውውርም ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው። አሁንም ዲን ሄንደርሰን ወደ ኒውካስል ሊያመራ የሚችል ሌላ የማንቸስተር ዩናይትድ ተጫዋች እንደሆነ ስሙ እየተጠቀሰ ነው የሚገኘው። ቶተንሃም ከዩቬንቱስ ሁለት ተጫዋቾችን ለማስፈረም ተቃርቧል ተብሏል። ዲያን ክሉሴቪስኪ እና ሮድሪጎ ቤንታንኩር ናቸው ክለቡን የሚቀላቀሉት። ክሉሴቪስኪ በ18 ወራት ውሰት፣ ከዚያ ውጭ ግን የውሰት ሁሉ ሲጠናቀቅ የመግዛት ግዴታ አለበት ተብሏል በስምምነቱ ላይ። በጣሊያን ሴሪያ በዘንድሮ የውድድር ዓመት 20 ጨዋታዎችን አድርጓል፣ አንድ ግብ አስቆጥሯል እና ግልጽ ዋጋ አልተቀመጠም ለተጫዋቹ፣ ግን 30 ሚሊዮን ዩሮ ገደማ ይገመታል እና ቶተንሃም ምን ያህል ይከፍላል የሚለው እስካሁን ድረስ በይፋ አልተነገረም። ሌላኛው ተጫዋች ሮድሪጎ ቤንታንኩር ነው። ዩራጓያዊ አማካኝ በስድስት ወራት የውሰት ቆይታ ነው ቶተንሃምን የሚቀላቀለው ተብሏል። ምናልባት ቶተንሃም ተጫዋቹን በቋሚነት ማስፈረም የሚፈልግ ከሆነ በ19 ሚሊዮን ዩሮ በቋሚ የሚያደርግበት ስምምነትም ተካቷል። ከዚያ ውጪ 6 ሚሊዮን ዩሮ የቤንታንኩር አገልግሎት እየታየ የሚጨመር ገንዘብም እንደሆነ እንደዚሁ ተጠቅሷል። ከዚያ ውጪ
ብሩኖ ግማሬሽ ዝውውርም እንደዚሁ ከተጠናቀቁት መካከል ነው። ትላንትና ምሽት ላይ ኒውካስል ተጫዋቹን ማስፈረሙን ይፋ አድርጓል። ለሊዮን 50 ሚሊዮን ዩሮ የዝውውር ገንዘብም ከፍሏል። ብራዚላዊ አማካኝ እስከ 2026 ድረስ በክለቡ የሚያቆየውን ኮንትራትም ተፈራርሟል። ከወደፊት ሽያጩ ሊዮን 20 በመቶ ያገኛል ተብሏል። ገና ወጣት ተጫዋች ነው። 24 አመቱ ላይ ነው። በትልልቅ ክለቦች እየተፈለገ ነው ወደ ኒውካስል የተዘዋወረው። ስለዚህ በቀጣይም በትልቅ ደረጃ የመጫወት እድል ስላለው እና እንደዚህ አይነቱን ስምምነት ያካተተው ለዛ ነው ተብሏል። ሊዮን እንግዲህ በዘንድሮ የውድድር አመት በአጠቃላይ ለሊዮን 21 ጨዋታዎችን አድርጓል 20 ጨዋታዎችን አድርጓል። 4 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ሊዮን በፈረንሳይ ሊግ 1 21 ጨዋታዎችን ያደረገው። ስለዚህ ጊማሬሽ ያልተሰለፈው በአንድ ጨዋታ ብቻ ነው ለሊዮን እና ምን ያክል አስፈላጊ ተጫዋች እንደሆነ የሚያሳይ ነው። ግብ አስቆጣሪ ተጫዋች አይደለም ግን የመከላከልና የማጥቃት ሚዛንን በመጠበቅ በጣም በጣም በብዙዎች እየተደነቀ ያለ አማካይ ስፍራ ተጫዋች ነው። ንዶምቤሌ ከቶተንሃም ሊለቅ እንደሚችል እንደዚሁ እየተነገረ ነው የሚገኘው እና ወደ ሊዮን ሊያመራ ይችላል ተብሏል። አሁን ሊዮን ጉማሬሽን አሳልፎ ሰጥቷል ለኒውካስል። ስለዚህ ተተኪ ተጫዋች ያስፈልገዋል። ከቶተንሃም የቀድሞ ተጫዋች ንዶምቤሌን ለማስፈረም ተስማምቷል ተብሏል። ንዶምቤሌም በሊዮን የሚገኘው ተብሏል የጤና ምርመራ ለማድረግ እና ዛሬ ዝውውሩ ይጠናቀቃል ተብሎ ነው የሚጠበቀው። የዝውውር መስኮቱ ከመዘጋቱ አስቀድሞ ቶተንሃም ከሶስት ዓመታት በፊት ነበር በፖቼቲኖ አማካኝነት ያስፈረመው። ሶስት ዓመት አልሞላውም ግን ይሄኛው ሶስተኛ የውድድር ዓመቱ ነው በቶተንሃም። ሁለት ሙሉ የውድድር ዓመት አሳልፏል። እስከ 2025 ድረስ ቀሪ ኮንትራት አለው በቶተንሃም ቤት። ግን በሁለት አጋጣሚዎች የመጡ አሰልጣኞች አሁን ተመራጭ አላደረጉትም። ጆዜ ሞሪኞ ተመራጭ አላደረጉትም። ከዚያ ውጪ አንቶኒዮ ኮንቴም ተመራጭ አሰልጣኛቸው አይደለም። ኑኖ ኤስፒሪቶ ሳንቶም ቢሆኑ በተወሰኑ አጋጣሚዎች ይጠቀሙታል እንጂ ተመራጭ ተጫዋቻቸው አይደለም። ስለዚህ መሰረታዊ የተጫዋቹ ችግር እንዳለ የሚያሳይ ይመስለኛል። በዚህ ሁሉ አሰልጣኝ አለመመረጥ አንዳች የሆነ ጉድለት ከሌለ እንዲያው ዝም ብሎ ከአሰልጣኞች ጋር ባለ በግል ጉዳይ ብቻ የሚሆን አይደለም። አስቀድሞ ከጆዜ ጋር በግል ባለመግባባት ነበረ የማያሰልፉት የነበሩት እና ካለው አቅም በታች የሚጫወት ተጫዋች ነው ይሉታል አንቶኒዮ ኮንቴ። ወዲያው መጥተው በዩሮፓ ሊግ ሲሸነፉ በቶተንሃም ቤት መቀጠል ከሌለባቸው የቶተንሃምን መለያ መልበስ ከሌለባቸው ተጫዋቾች መካከል ንዶምቤሌ አንደኛው ነው ብለው በግልጽ ተችተውት ነበር እና አሁን ወደ ቀድሞ ክለቡ ለመመለስ ተቃርቧል። ባርሴሎና ኦባሚያንግን ለማስፈረም እንደዚሁ ተቃርቧል እየተባለ ነው የሚገኘው። አልናስር ሌላኛው ኦባሚያንግን ለማስፈረም ጥያቄ ያቀረበ ክለብ ነበር፣ ግን ኦባ ጥያቄውን ውድቅ አድርጓል ተብሏል እና ወደ ባርሴሎና የማምራት ፍላጎትም አለው ተብሏል። አሁን አርሰናል ከተጫዋቹ አነስተኛ ገንዘብን ቢያገኝ ለመልቀቅ ዝግጁ ነው። ተጫዋቹ በክለቡ እንዲቆይ አይፈልግም። ከአርቴታ ጋር በግል አይስማሙም እና አምበልነቱን ጭምር ነጥቆታል። የባህሪ ችግር አለበት በሚል ያለ ፈቃድ እናቱን ለመጠየቅ ሄዶ በዚያው ተጨማሪ ቀናትን አሳልፏል በሚል ነው እንግዲህ ጸቡ የተጀመረው። ግን ከዚህ አስቀድሞም ቢሆን ኦባሚያንግ አምበል ስለሆነ ብቻ ይሰለፋል እንጂ በአርሰናል ቤት የሚጠበቅበትን ያክል ግልጋሎት እየሰጠ አልነበረም። አሁን ለመጨረሻ ጊዜ ለአርሰናል ከተጫወተ አንድ ወር አልፎታል። ስለዚህ በአርሰናል ቀጣይ እቅድ ውስጥ የለም። አርቴታ ወደ ዱባይ ከተጓዘው የቡድን አባላቶች ውጭ አድርጎታል። ስለዚህ ያለው ብቸኛ አማራጭ ዝውውሮችን መመልከት ነው እና ምርጫው ባርሴሎና እንደሆነ ተነግሯል። በአርሰናል ከፍተኛ ሳምንታዊ ክፍያ ነው የሚከፈለው እና ይህንን ክፍያውን በብዙ እጥፍ ለመቀነስ ተስማምቷል ተብሏል። የባርሴሎና ዝውውሩን ለማሳካት 2018 ላይ ነበር እንግዲህ አርሰናልን ተቀላቅሎ የነበረው እና ከዚያ ጊዜ አንስቶ በተለይ የመጀመሪያዎቹ ዓመታቶቹ በጣም ድንቅ ነበሩ ኦባሜያንግ። ግን የረጅም ዓመት ኮንትራት ከፈረመ በኋላ በጣም ከአቅም በታች የሚጫወት ተጫዋች ነው በአርሰናል ቤት። የምንጊዜም ህልሙ በሪያል ማድሪድ መጫወት ነው ይባል ነበረ እና በተደጋጋሚ እናቱ ይህንን ትላለች። 2016 ላይ በሪያል ማድሪድ መጫወት ህልም አለው የሚል አስተያየት ትሰጥ ነበረ። 2018 ወደ አርሰናል ከመምጣቱ አስቀድሞም የማድሪድን ጥያቄ ይጠብቅ ነበር፣ ግን ማድሪድ የዝውውር ጥያቄ አላቀረበለትም። የማድሪድ ጥያቄው ባይሳካ የማድሪድ ፍላጎቱ ባይሳካም ግን በሌላኛው ትልቅ የስፔን ክለብ ባርሴሎና ይጫወታል። ባርሴሎና ትልቅ ነው ወይ ጥያቄ ያስነሳል። አሁን ላይ ነው እንጂ ግን ምንም ጥያቄ የለውም። ባርሴሎና በጣም ስኬታማው ክለብ ነው። አሁን በዚህ አመት ባለፉት ሁለት አመታት የገጠመው ቀውስ እንዲያው ባንዴ ብድግ አድርጎ ባርሴሎናን ትንሽ ክለብ ሊያደርገው አይችልም እና ለሌላኛው ትልቁ ክለብ ለመፈረም ተቃርቧል ተብሏል። ፍራንክ ላምፓርድ
ኤቨርተን አሰልጣኝ ሆኖ መሾሙን ስካይ ስፖርት አስነብቧል። ክለቡ ከብዙ አሰልጣኞች ጋር ስሙ ሲያያዝ ነበር እና ሩኒንም ለቃለ መጠይቅ ጠርተውት ነበር፣ ግን ሩኒ በጥያቄያቸው ውድቅ አድርጓል። ላምፓርድ በደጋፊዎች ምርጫ ነው የመጣው ማለት ይቻላል። ሌሎች አሰልጣኞች ከክለቡ ጋር ሲያያዙ ደጋፊዎች በግልጽ እየወጡ ተቃውሞ ሲያሰሙ ነበር። ራፋኤል ቤኒፌዝ በውድድር አመቱ መጀመሪያ ሲሾሙ አንስቶ እና አሁን ግን የደጋፊዎች ጥያቄ ላምፓርድ እንዲመጣ ነበር። አሁን ይሄ ተሳክቷል። እንግዲህ በቼልሲ ቤት ስኬታማ ጊዜ አላሳለፈም በክለቡ ምዘና፣ በቼልሲ ምዘና ግን በእኔ እይታ ላምፓርድ በጣም ጥሩ አሰልጣኝ ነው። ጥሩ ጊዜያቶችንም አሳልፏል። በተለይ ዝውውሮችን እስኪፈጽም ድረስ በወጣት ተጫዋቾች አስደናቂ ቡድን ገንብቶ አስመልክቶናል እና ኤቨርተንም አሁን ላምፓርድን የመረጠው በዚያ በመጀመሪያው ውድድር አመት የቼልሲ ቆይታው ይመስለኛል። ከወጣቶች ጋር በጣም አስደናቂ ጊዜን ነበር ያሳለፈው። ፖል ክሌመንት የቀድሞ የስዋንሲና የደርቢ ካውንቲ አሰልጣኝ የላምፓርድ ምክትል አሰልጣኝ ሆኖ በኤቨርተን እንደሚሰራም እንደዚሁ ይፋ ተደርጓል። ላምፓርድ ከአንድ አመት በኋላ ነው ወደ አሰልጣኝነት የተመለሰው። ባለፈው አመት በጥር ወር ላይ ነበር ከአሰልጣኝነቱ ከቼልሲ የተሰናበተው እና እስካሁን ስራ አልነበረውም። ወደ ኤቨርተን አሰልጣኝነት አሁን ተመልሷል እና ኤቨርተን 16ኛ ደረጃ ላይ ነው የሚገኘው። ከ20 ጨዋታ 19 ነጥብ ነው የሰበሰበው። ስለዚህ ይህንን ክለብ በብዙ ደረጃ የማሻሻል ኃላፊነት አለበት። በርን ላይ ቮግርስትን ከቬጎርስትን ከወልፍስበርግ ለማስፈረም ተቃርቧል ተብሏል። ለተጫዋቹ ዝውውር 12 ሚሊዮን ፓውንድ ያወጣል ተብሏል። ዩቬንቱስ ዴኒስ ዛካሪያን ከቦርሲያ ሞንቼግላድባህ ለማስፈረም ተስማምቷል። ተጫዋቹ ቱሪን ነው የሚገኘው። አሁን የጤና ምርመራውን ለማከናወን 5 ሚሊዮን ዩሮ በቅድሚያ የሚከፈል ነው። የተጫዋቹ ብቃት እየታየ 3 ሚሊዮን ዩሮ በተጨማሪነት ይከፈላል ተብሏል። እስከ 2026 ድረስ ቱሪን የሚያቆየውን ኮንትራትም ይፈርማል ተብሏል። ቭላሆቪችን ተከትሎ እንግዲህ ወደ ዩቬንቱስ ያመራ ሌላ ተጫዋች ሆኗል። ክረምት ላይ ውሉ ይጠናቀቃል እና ብዙ ፈላጊ ክለቦች ነበሩት፣ ግን አብዛኛዎቹ የሚፈልጉት ውሉ ሲጠናቀቅ ለማስፈረም ነበር እና ይሄ አልተሳካም። ብሪያን ጊል ወደ ቫሌንሲያ ለማምራት ተስማምቷል ተብሏል። በውሰት ውል ነው ቫሌንሲያን የሚቀላቀለው። ለስድስት ወራትም በዚያ ይቆያል ተብሏል። ቶተንሃም ተጫዋቹ የረጅም ጊዜ ቆይታ በክለቡ እንዲኖረው ይፈልጋል እና በውሰት አማራጭ ብቻ ነው ተጫዋቹን መልቀቅ የሚፈልገው። ክርስቲያን ኤሪክሰን ወደ ብሬንትፎርድ የሚያደርገውን ዝውውር ለማጠናቀቅ ሁሉም የጤና ምርመራዎች ተጠናቀዋል ተብሏል እና ዛሬ ዝውውሩ ይፋ ይደረጋል ተብሎ ይጠበቃል። የትልልቅ ዝውውሮችን ክለቦችን ዝውውር በተመለከተ ግን የተወሰኑ ነጥቦችን ለማንሳት አርሰናል ምንም አይነት ዝውውር እስካሁን ድረስ አልፈጸመም፣ ግን ስሙ ከተለያዩ ተጫዋቾች ጋር ሲያያዝ ነው የሚገኘው። ሉካዮቪች፣ ሬናቶ ሳንቼዝ፣ ዴኒስ ዛካሪያ ስማቸው ሲያያዙ የነበሩ ተጫዋቾች ናቸው። ዛካሪያ ወደ ዩቬንቱስ አቅንቷል አስቀድሜ እንዳነሳሁት። ስለዚህ አሌክሳንደር አይዛክ አሁን በአጥቂ ስፍራ ላይ ስሙ እየተያዘ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ እስካሁን ድረስ በዝውውር መስኮቱ ምንም ተጫዋች ያላስፈረመ ነው። ሊቨርፑል አስቀድሜ እንዳነሳ ነው ሉዊስ ዲያዝን ከፖርቶ አስፈርሟል። አሁን ደግሞ ፋቢዮ ካርቫልሆን ከፉልሃም ለማስፈረም ተቃርቧል እየተባለ ይገኛል። ቼልሲ በዋና ቡድን ውስጥ እስካሁን ምንም ዝውውር ያልፈጸመ ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ነው። ብዙ ተጫዋቾች አብረው ስማቸው ይነሳል። ዴምቤሌ፣ ጁል ኮንዴ፣ ራፊንሃና ቶቼሜኒን የመሳሰሉ ተጫዋቾች ስማቸው እየተነሳ ነው የሚገኘው፣ ግን እስካሁን ድረስ ምንም ዝውውር አልፈጸመም። ማንቸስተር ሲቲ ሌላ እስካሁን ድረስ እንግዲህ ዝውውር ያልፈጸመ ክለብ ነው። እርግጥ ነው ጁሊያን አልቫሬዝ የተጠናቀቀ ዝውውር ነው በሚል ብዙ ጋዜጦች ይዘው ወጥቷል። ሲቲ እስካሁን ድረስ ይፋ አላደረገውም፣ ግን እስካልተመዘገበ ድረስ የተፈጸመ ዝውውር ነው ልንሉ አንችልም እና እነዚህ ትልልቆቹ ክለቦች እስካሁን ድረስ ዝውውር አልፈጸሙም። እንግዲህ የአፍሪካ ዋንጫን እንመልከት። የአፍሪካ ዋንጫ የሩብ ፍጻሜ የመጨረሻ ጨዋታዎች ትላንትና ተከናውነዋል። ግብጽ ሞሮኮን 2-1 በሆነ ውጤት አሸንፋለች። መሐመድ ሳላህ እና ትሪዝጌት የግብጽን ግቦች አስቆጥረዋል። ትሪዝጌት የመጀመሪያውን ግብ ሳላህ የመጀመሪያውን ግብ ያስቆጠረው ራሱ ነው እና የሁለተኛዋን ትሪዝጌት ላስቆጠራት ግብም የመጨረሻ ኳስ አመቻችቶ ያቀበለዋል። የመጨረሻ ኳስ ጨርሶ ነው የሰጠው እና ትላንትና ሞሮኮ በብዙ ነገር ተሳክቶላታል ማለት እንችላለን፣ ግን ሳላህ ማቆም ከባድ ነው እና እሱም ፈተና አልተወጣችም። ትላል ሶስተኛውን ማስቆጥሮ ነበር እኮ ባዶ ጎል ስተዋል። ያሲን ቦኖ የመጨረሻ ኳስ የማዘን ምት ለመሻማት ሄዶ ነጻ ኳስ ስተዋል ትላንትና። ቡፋል አስቀድሞ ሞሮኮን መሪ ያደረገች ግብ በፍጹም ቅጣት ምት ያስቆጠረ ተጫዋች ነበር እና የጨዋታው አብዛኛው ክፍለ ጊዜ በግብጽ የበላይነት ነበር የተጠናቀቀው ማለት ይቻላል። ሞሮኮ ከነገ ተገማችነቷ ትላንትና እንግዲህ የተሸኘች ሌላ ሀገር ሆናለች። አስቀድሞ በአፍሪካ ዋንጫው ሻምፒዮን ሊሆኑ ይችላሉ ተብሎ የተገመቱ ሀገራት ነበሩ። አንደኛው አልጄሪያ ነበረች፣ ከምድብ ተሰናብታለች። ናይጄሪያ በመጀመሪያዎቹ ጨዋታዎች ላይ ባሳየችው ብቃት ተገማች ነበረች፣ ግን እሷም እንደዚሁ በጥሎ ማለፉ ተሸኝታለች። አይቮሪ ኮስት
ትልቅ ርምግምት ከተስጣቸው ሀገራት ነበረች ግብጽ ነበረች እቺን የሚያሰናበተችውና ሌላ የዋንጫ ተገማች ሀገር ደግሞ ግብጽ ትላንትና አሰናብታለች። እንግዲህ የሞሮኮ ብሔራዊ ቡድን ወደ አፍሪካ ዋንጫው ሲጓዝ ብዙ የምግብ ቁሳቁሶች ይዞ ነበር የተጓዘው ከባለሙያዎች በተጨማሪ። ስለዚህ አሁን ያ ሁሉ ቶን ምግብ ወደ ሞሮኮ የመመለስ እድል አለው ማለት ነው። ምክንያቱም እስከ ፍጻሜ ያስበው ነበር ይዘው የተጓዙት እና ትላንትና ከሩብ ፍጻሜው ተሰናብተዋል እና በጣም ያሳዝን ነበር። በመጀመሪያዎቹ ደቂቃዎች ላይ ግብ አስቆጥሯል ጫዋታውን ይመሩ ነበር እና ፍላጎታቸው ሁሉ የማጥቃት ፍላጎታቸውን አቁመው መከላከል ላይ ነበር። ይሄ ደግሞ ከግብጽ ጋር ስትጫወት ዋጋ ያስከፍልሃል። ግብጽን በተወሰኑ አጋጣሚዎች በመልሶ ማጥቃትም ቢሆን ለማጥቃት ማትሞክር ከሆነ ያገኛቸውን ኳሶች ዲው ከግብ ክልል ይራቁ ብቻ ብለህ በረጅም መታሻማቸው ከሆነ አደጋቸው በጣም ይከፋ ነው። እና ትላንትና የሆነውም ይሄ ነው። በሞሮኮ ብሔራዊ ቡድን ላይ አብዛኛውን የጨዋታ ክፍለ ጊዜ ሰዓቱ ለመግደል እና ጨዋታውን ግብ ሳይቆጠርባቸው ተቆጣጥሮ ለመውጣት ሙከራ አድርገው ነበር ግን ተጋጣሚው ግብጽ ነው እና ይሄንን እድል የሚሰጥ አልነበረም። የግብጽ ብሔራዊ ቡድን ግብ ከተቆጠረበት ደቂቃ አንስቶ በተደጋጋሚ ጫናዎችን በመፍጠር ወደ ሞሮኮ የግብ ክልል በተደጋጋሚ በመድረስ እና ጥቃቶችን ይሰነዝር ነበር። ጥቃቶቹ ደግሞ ምልክት ይሰጣሉ። እንዲሁ ዝም ብለው ለማስጨነቅ ከሙከራ ያለፉ ሙከራ ብቻ የሚሆኑ አልነበሩም። ከሙከራ ባለፈ ግብ መቆጠር የሚችሉባቸው ግልጽ እድሎችንም ሲፈጥሩ ነበርና ይህንን ከተመለከቱ በኋላም ቢሆን ሞሮኮዎች ቅዳቸው መቀየር አልፈለጉም። አሽራፍ ሀኪሚን የመሰለ ተጫዋች ብዙ የጨዋታ ክፍለ ጊዜው መከላከል ላይ ሲያሳልፍ ነበር። አንዳንድ የሚያገኛቸው የመልሶ ማጥቃቶችም በሶስትና በአራት የግብጽ ተጫዋቾች መካከል ተከቦ የሚገኙ ነበሩ። እነሱን ለመወጣት ደግሞ እንደ ቡድን አንድ ላይ ተሰብስበህ ማታጠቃ ከሆነ አንድ ተጫዋች ብቻውን እንደ የተለየ ብቃት ካላሳየ እንደ ሳላ አይነት ትላንት ሳላ እንዳደረገው አይነት ብቃት ከሌለ ያን መፈጸም ከባድ ነው እና ትላንትና በታክቲኩ ረገድ የሞሮኮ ብሔራዊ ቡድን በጣም ደካማ ነበር ማለት ይቻላል። ብዙ አጥቅቶ ቢጫወት እድል መፍጠር የሚችልባቸው እድሎችን ነው ትላንትና ሳይጠቀምበት የቀሩት። አንዳንዴ ደግሞ ልዩነት ፈጣሪ ተጫዋቾችም ያስፈልጉሃል። ግብጽ ያንን አይነት ተጫዋች አላት፣ ሳላህ አላት። ስለዚህ በደንብ የሚፈለግበትን የሚጠበቅበትን ማን የትኛውም ተጫዋች ቢሆን ስሙ በትልቅ ደረጃ ሲጠቀስ በትልቅ ደረጃ የሚጫወት ተጫዋች ሲሆን ለቡድኑ ያለውም ተጽዕኖ ከፍተኛ እንዲሆንም ይጠበቃል። በተለይ በእንደዚህ አይነት ወሳኝ ጨዋታዎች ላይ የእሱ ሚና በደንብ ይፈለጋል እና ሳላ በሚፈለግበት ሰዓት ላይ ትላንትና ተገኝቶ ግብጽን ታድጎ ወጥቷል። በውድድሩ እንግዲህ ትላንት ግብም አስቆጥሯል እና አስደናቂውም ተጫዋች በእንቅስቃሴ ደረጃም ሳላህ ነበር። በትላንትናው ጨዋታ ስነ ልቦና የተጫዋቾችን ስነ ልቦና ከማነሳሳት አንስቶ የሞሮኮ ብሔራዊ ቡድን ልክ ያቻነቱ ግብ ሲቆጠርባቸው ሁሉ ነገር ጨልሟል። በቅያሬ ወንበር ላይ የነበሩ እነ ሶፊያን ቡፋላ ተጫዋቾች ራሱ የሚታየው ፊታቸው ላይ የሚታየው ገጽታ በቃ በጨዋታውን ከቁጥጥራቸው ውጭ እንደሆነ በደንብ የሚያሳይ ነበር እና ከፍተኛ ድንጋጤ ነበር። ትልልቅ ተጫዋቾች አሏት ሞሮኮ፣ እንደነ አሽራፍ ሀኪሚ፣ ኤንኔስሪ፣ አምበላቸው ሩመን ሳይስ እንደዚህ አይነት ተጫዋቾች ነበሯት ግን ቹን ስነ ልቦና ማነሳሳት አልቻሉም። እነሱም ቢሆኑ በጨዋታው ላይ የሚጠበቅባቸውን ያክል ሳያደርጉ ቀርተው ግብጽ በትላንትናው ጨዋታ እንግዲህ በድጋሚ ከ2017 በኋላ በሩብ ፍጻሜ ድጋሚ ሞሮኮን አንገት አስደፍታ ወደ ግማሽ ፍጻሜው አልፋለች። በኳስ ቁጥጥር ትላንትና የግብጽ ብሔራዊ ቡድን የተሻለ ነበር። 54 በመቶ የኳስ ቁጥጥርም ወስዶ ትላንትና ተጫውቷል። ሌላኛው ጨዋታ ሴኔጋልን ከ ኢኳቶሪያል ጊኒ ያገናኘው ጨዋታ ነው። 3-1 በሆነ ውጤት ሴኔጋል አሸንፋለች። ፋማራ ዲዲዮ እንደዚሁም ቺኮ ኮያቴ፣ ኢስማኤል ሳር ግቦችን ያስቆጠሩ ተጫዋቾች ናቸው። ያኒክ ቡዌላ የትላንትና የጊኒን ግብ ከመረብ ያገናኘ ተጫዋች ነው። ጊኒ አስቀድማ ተመርታ ነበር ግን በቡዌላ ግብ አቻ መሆን ችላ ነበር። በጨዋታው ላይ ግን በጣም ድንቅ የነበሩት ሴኔጋሎች ትላንት በቺኮ ኮያቴ ና በኢስማኤል ሳር ተጨማሪ ግቦች ጨዋታውን አሸንፈው ወጥቷል። የሁለተኛው ግብ ሲቆጠርባቸው ጊኒዎች የመከላከል ስህተት ነበር። ለቺኩ ኩያቴ መጨረሻ ኳሱን ያቀበለው የራሳቸው ተከላካይ ነው። ኳስ ወደ በረኛ ወደ ኋላ እመልሳለሁ በሚል በጭንቅላቱ እና አስደናቂ አቋቋም ላይ የነበረው ኩያቴ ኳሱን ተቀብሎ አስቆጥሮታል። በጣም የሚያሳዝን ተሸናፊ ነው ጊኒ ትላንትና። በእንቅስቃሴ ደረጃ በጣም አስደናቂ ነበሩ በኳስ ቁጥጥርም ቢሆኑ ትላንትና 56-44 ነበር ብልጫ ነበራቸው በሴኔጋል ላይ። ግን ፖሴሽን ብዙዎችን አያስማማም። አንዳንዴ በየትኛው የሜዳ ክፍል ላይ ነው ኳስን የተቆጣጠርከው የሚለው ጥያቄ ያስነሳል። አጠቃላይ ፖሴሽን የሚወጣው ኳስ
በተጫዋቾች ችግር ላይ በአንድ ቡድን ላይ የቆየችበት ሰዓት ነው የሚሰለው እና አብዛኛውን የጨዋታ ክፍለ ጊዜ በራስ ሄሜዳ ክፍል ላይ የሚዘው ከቆየ ይቆጠራል ደቂቃዎች እስከቆጠሩ ድረስ በኳስ ቁጥጥር በልጣሃል ነው የሚባለው ግን ይሄ ባያስማማም የትላንትናው ጊኒ ግን እንዴው ለዚያ ብቻ በራሱ ሜዳ ላይ የሜዳ ክፍል ላይ ብቻ ኳስን ተቆጣጥሮ የቆየ ቡድን አልነበረም በጣም ሲያጠቃም ይገር አስደናቂ ቡድን ነበር እና በውድድሩ እስካሁን ድረስ ሰርፕራይዚንግ ሆነው ያስደነቁን ቆይተዋል ግን ከትላንትና ሴኔጋል መሻገር አልቻሉም እዚህ ላይ አብቅቷል እንግዲህ አስደናቂነታቸው በአጠቃላይ የዘንድሮ የካሜሩን አፍሪካ ዋንጫ በጣም አስደናቂ ቡድኖችን ያስመለከተን የሚገኘው ብዙ ሰርፕራይዚንግ ቲሞች አሉ እርግጥ ነው ትላንትና እንግዲህ ረጅም የተጓዘችው ጊኒ ነች ከዚያ አስቀድሞ በጥሎ ማለፉ በካሜሩን የተሸነፈችው ጋምቢያም አለች ከነሱ በተሻለ ደግሞ የኮሞሮስ ብሔራዊ ቡድንም በአፍሪካ ዋንጫ በብዙዎች የሚታወስ ይመስለኛል ግብ ጠባቂ አጥቶ ተከላካይን ግብ ጠባቂ አድርጎ እስከመጫወት የደረሰ እና እስከመጨረሻ ደቂቃ ድረስ የካሜሮን ብሔራዊ ቡድንን በጥሎ ማለፉ የፈተነ በምድብ ጨዋታዎች ላይ በጣም አስደናቂ ድሎችን ያስመዘገበ እና ብዙ ጀብድ የሰራ ቡድን ነው የአፍሪካ ዋንጫውን ዘንድሮ ስናስታውስ ማንም ሊያነሳው ይችላል ማንም ሻምፒዮን ሊሆን ይችላል ግን ሶስቱን ሀገራት የምንረሳ አይመስለኝም ጊኒ ጋምቢያና ኮሞሮስ በጣም በብዙዎች አምሮ ውስጥ የቀሩ አንዳንዴ ዋንጫውን የሚያሸንፉ ቡድኖች ሊኖሩ ይችላሉ ግን የተመልካች ልብ የእግር ኳስ ቤተሰቡ ልብ ማሸነፍ ደግሞ የተለየ ስሜት ነው እሱና ይሄንን የሚያደርጉት ሶስቱ ሀገራት ይመስሉኛል እስካሁን ድረስ በአፍሪካ ዋንጫው እና ማይጠበቁ የሚባሉ ሰርፕራይዚንግ ቲሞች የሚባሉት አብዛኛዎቹ ወጥቷል አሁን የቀረችው ቡርኪና ፋሶ ነች እንግዲህ ካልተጠበቁት እና በዚህ ደረጃ ተፎካክራለች ተብላ ያልተጠበቀችው እሷ ነች እንግዲህ በግማሽ ፍጻሜው የምትገጥመው ደግሞ በጣም ጠንካራ የሆነችዋን ሴኔጋልን ነው ከጨዋታ ጨዋታ በጣም እየተሻሻለ የመጣው ሴኔጋልን የምትገጥመው የጥሎ ማለፍ የግማሽ ፍጻሜ ጨዋታዎች ከረቡ ጀምሮ ይደረጋሉ ቡርኪና ፋሶ ከሴኔጋል ረቡ ምሽት 4 ሰዓት የሚደረግ ጨዋታ ነው ቡርኪና ከ2013 በኋላ ለፍጻሜ ለማለፍ ነው የምትጫወተው በ2013 ኢትዮጵያ በነበረችበት ምድብ እንደነበረች እናስታውሳለን እና ለፍጻሜ ደርሳ በናይጄሪያ ነበር በሌላኛው የምድቡ ተፋላሚ በናይጄሪያ ነበር ዋንጫውን አጣ የተመለሰችው እና አሁን እንግዲህ ያንን የማድረግ የመጨረሻ ድል አላት ሴኔጋልን የምታሸንፍ ከሆነ የፍጻሜ ታሪኳን ትደግማለች የሴኔጋል ብሔራዊ ቡድን ለተከታታይ ሁለተኛ ጊዜ ነው ለፍጻሜ የሚደርሰው ይህንን ጨዋታ ቡርኪና ፋሶን በግማሽ ፍጻሜ የሚያሸንፍ ከሆነ እና ይሄ በታሪኩ ለመጀመሪያ ጊዜ ነው ሴኔጋል እስካሁን ድረስ በታሪኳ በአጠቃላይ ሁለት ጊዜ ብቻ ነው ፍጻሜ የደረሰችው እና ይህም ማሳካት የምትችል ከሆነ በተከታታይ ሁለት ፍጻሜዎችን በማድረግ የመጀመሪያ ጊዜ ይሆናል በ2019 በአልጄሪያ ተሸንፋ ዋንጫውን አታለች ከዚያ አስቀድሞ እንግዲህ አንድ ፍጻሜ ብቻ ነበር የነበራት በ2002 የደረሰችበት የፍጻሜ ጨዋታ በካሜሮን ተሸንፈው ዋንጫውን ያጡበት እና አሁን የነ ሳዲዮ ማኔ ትውልድ ለሴኔጋል የዋንጫ ጥሟን ይቆርጣል ወይ የሚለው ጥያቄ እንግዲህ ይጠበቃል ለሁሉም በግማሽ ፍጻሜው ረቡ ከቡርኪና ፋሶ ጋር ተጫውታለች ካሜሮን ከግብጽ ሐሙስ በግማሽ ፍጻሜ የሚደረግ ጨዋታ ነው ምሽት 4 ሰዓት ላይ ይደረጋል 2017 ላይ ጋቦን ባዘጋጀችው የአፍሪካ ዋንጫ ካሜሮን በፍጻሜው ግብጽን 2-1 በሆነ ውጤት አሸንፋ ዋንጫ አንስታ እንደነበር እናስታውሳለን ስለዚህ ያ ታሪክ ዘንድሮ ደግሞ በግማሽ ፍጻሜው ተደግሞ መጥቷል እንደማለት ነው ከአምስት ዓመታት በኋላ በመድረኩ ለመጀመሪያ ጊዜ ይገናኛሉ ግብጽ ከ2010 በኋላ 2010 ካነሳችው የአፍሪካ ዋንጫ በኋላ ምንም የአፍሪካ ዋንጫ አላነሳችም ስለዚህ በጣም ደካማ ጉዞ ነው ማለት እንችላለን በግብጽ ከተመለከት ነው እና የውድድሩ የምንጊዜም ከፍተኛ ሻምፒዮን ግብጽ ነች ዘንድሮስ እስከምድረስ ትጓዛለች የሚል ይጠበቃል